የኮሮና ቫይረስ በሀገራችን ከተከሰተ ጊዜ ጀምሮ በራስ ተነሳሽነት የሚደረግ ትምህርት ወይም ሰልፍ ለርኒንግ መጨመሩን የደብረ ታቦር ዩኒቨርሲቲ ፕሬዚዳንት ገለጹ ሰልፍ ለርኒንግ ወይም ራስን የማስተማር ስራ 19 በሀገራችን ከተከሰተ ጊዜ ጀምሮ በተለያዩ ዩኒቨርሲቲዎች መታየቱን ፕሬዚዳንቱ ገልጿዋል በዓለማችን ያሉ ሀገራት ራስን በራስ ከማስተማር ጋር ረጅም ርቀት መጓዛቸውን የገለጹት ፕሬዚዳንቱ እንደ ኢትዮጵያ ባሉ በማደግ ላይ በሚገኙ ሀገራት ግን እምብዛም አለመሆኑን ነው የገለጹት ነገር ግን ይላሉ ኃላፊው በሀገራችን ኮቪ-19 ከተከሰተ ጊዜ ጀምሮ ዩኒቨርሲቲዎች ባላቸው አቅም ቴክኖሎጂዎችን እየተጠቀሙ እንደሆነ ነው የደብረታቦር ዩኒቨርሲቲ ፕሬዚዳንት ዶክተር አነጋግረኝ ጋ ናቸው ኮሮና ካስተማረን ጉዳዮች መካከል አንዱ የቴክኖሎጂን አጠቃቀም እና ይሄ በራስ ተነሳሽነት የሚደረግ ትምህርት ነው ሰልፍ ለርኒንግ የምንለው በጣም የጎደለን ጉዳይ ነው መችም ምስጋና ለኮሮና ማለት አይገባኝም እንጂ ዩኒቨርሲቲዎች አሁን ቴክኖሎጂውን ባላቸው አቅም ሁሉ ለመጠቀም ሙከራ እያደረጉ ነው የማስተርስ ና የፒችዲ ፕሮግራሞች እየተካሄዱ ነው በቴክኖሎጂ ከዚህ በፊት ግን ቴክኖሎጂ እያለን ኢንፍራስትራክቸሩ እያለን ቴክኖሎጂን የመጠቀም ባህሪያችን ከተለመደው የዲጂታል አለም እየተጠቀምበት ያለውን ዲጂታል ያማከል አልነበርም እና ከዚህ ከፍተኛ ትምህርት ተምረናል። አሁን እየቀጠለ ያለው እንዳለ ሆኖ ትምህርትን ለማስጀመር የሚደረገው ጥረት ተጠናክሮ መቀጠል አለበት ራስን በራስ በማስተማር ቴክኖሎጂ በደብረታቦር ታቦር የሚገኙ የኮምፒውተር ሳይንስ መምህራን ራሳቸው አልፈው ለሁለተኛ ደረጃ ና ለ12ተኛ ክፍል ተማሪዎች ለፈተና ራሳቸውን የሚያዘጋጁበት ቴክኖሎጂ መፍጠራቸውን ነው ያነሱት ከከፍተኛ ትምህርት ከማንሳቴ በፊት እንደ ደብረ ታቦር ዩኒቨርሲቲ የሁለተኛ ደረጃ ተማሪዎች ትምህርትም ያሳስበናል ይህንን ለማገዝ የ12ተኛ ክፍል የፈተና ፈተና ዝግጅት የሚያግዝ ሶፍትዌር ዴቨሎፐ አርገን ለተማሪዎች እያሰራጭ እንገኛለን ይሄ ምንድን ነው ቅድም ያልኩት የሰልፍ ለርኒንግ መንግስት ለምሳሌ ተማሪዎች በቤታቸው ሆነው እንዲዘጋጁ ጥሪ ያቀርባል ግን እንዴት ነው ቤት ቤት ውስጥ ያለው ሁኔታ ይህንን በምን ያህል ያግዛል እኔ የኔን ቤት ስመለከት የእህቶችን ወንድሞችን ስመለከት ምን ያህል ምቹ ሁኔታዎች አሏቸው ያንን ባህሪ ሳዳብረ ነው አለ የሚለው ነገር መጠየቅ መቻል አለበት ስለዚህ ይሄን ሊያግዜ የሚችል ሶፍትዌር የደብረታቦር ዩኒቨርሲቲ የኮምፒውተር ሳይንስ መምራን ዴቨሎፕ አድርገው ለ12 ክፍል ተማሪዎች ጥቅም ላይ እየዋልን ነው በመምራኖቹ የተፈጠረው አዲስ ቴክኖሎጂ ከዚህ ቀደም የ12ተኛ ክፍል ተማሪዎች የተፈተኑበት የትምህርት አይነቶችን የያዘ ና በቀላሉ በእጅ ስልክ አማካኝነት ማየት የሚያስችል ሲሆን ምንም አይነት የኢንተርኔት ግንኙነት የማይፈልግ መሆኑንም ነው ያስረዱት አስራ ሁለተኛ ክፍል ተማሪዎቻችን ለፈተና ሲቀርቡ እስካሁን በፈተና ሲፈተኑ የተጠቀሙበትን ፈተናዎች በአንድ ሶፍትዌር በሞባይል በማድረግ ኢንተርኔት የማይጠይቅ አንድ የሂሳብ ጥያቄ ለምሳሌ ስትሰራ ያ ጥያቄ እንደት እንደተመለሰ መምህራኖቻችን ተሳትፈው የዝርዝር ኮንሰፕቶችን ያካተቱበት ኖቶችን ያካተቱበት ሶፍትዌር ነው ተማሪዎች እይጠቀሙበት ይገኛል ይህንን የበለጠ ተማሪዎች እንዲጠቀሙበት እንፈልጋለን የደብረት ሀበር ዩኒቨርሲቲ የ2013 ዓ ምት የተሳካ የትምህርት ዘመን እንዲሆንና ኮቪድ-19 ያስከተለውን የትምህርት ክፍተት ለመሙላት የገጽ ለገጽ ትምህርት ለመጀመር ዝግጅት ማድረጋቸውንም ሀላፊው ጋር አርቲስት ቲቪ በነበረው ቆይታ ሰምቷል በሚቀጥለው ዓመት ደግሞ መንግስት ያወጣውን ፖሊሲ በመከተል የገጽ ለገጽ ትምህርት በተለይ ተመራቂ ተማሪዎች ወደ የካምፓሶቻችን መጥተው ትምህርቱን ተከታትለው በአጭር ጊዜ ውስጥ እነሱንም ለማስመረቅ ከፍተኛ ዝግጅት እያደረግን ነው በዚሁ አጋጣሚ አሁንም ተማሪዎች በየቦታቸው ሆነው ሲመለሱ ያለውን ጫና ለመቋቋም ምናልባት የተለመደውን አራት ወር ለአንድ ሴሚስቴር የምንወስደውን ሶስት ወር አራት ወር ላንወስድ እንችላለን በጣም በአጠረ ጊዜ ትምህርቱ ተሰጥቶ እነሱም ተዘጋጅተው ለፈተና መቀመጣቸው ስለማይቀር ከአሁኑ ተማሪዎች ዝግጅት እንዲያደርጉ በዚሁ አጋጣሚ መልክት ማስተላለፍ ይፈልጋሉ